ዘምር ማልተከው ምሬ አምልክ ማረከው ምሬ አልተበው ማረከው አልተበው ማረከው አንቺና አንቺ ተዋወቃላችሁ? ቆሞ በመካከላችሁ ሌላ ሰው አስቀምጣችኋል። ጮክ ድምጻችሁ ልስማ። ጓደኛሞች ነን። ለምንድን ነው መሃላችሁ ላይ ሌላ ሰው ያስገባችሁት? ከኋላ ስንመጣ አንድ ላይ ቦታ ስለሌለ ተለያይታችሁ ተቀመጣችሁ? አዎ። ሁለታችሁም ላይ ብርሃን አይቼ ነው። አሜን። ላግባ አላግባ የሚል ጥያቄ የጌታ መንፈስ ተናገረኝ። ሰጣት ማይክ ኡር ቪዲያ ቪና ማማማማ ምንድነው? ባለ ትዳር ነበርኩኝና በትዳር 7 አመት ቆይቻለሁ። 7 አመት ቆይተሻል? አዎ። እሱ ይጣጣልና እኔ እሱን ካገኘው በኋላ ነው በጌታ የሆንኩት። እና በጌታ መሆኔ ካልቀረ በቃ እኔ ቁርጥ ያልኩ የጌታ መሆን ነው የምፈልገው። ባልሽ አሁን ካንቺ ጋር ነው? አይደለም። ተለያይታችኋል? አንድ ወራችን ነው ከተለያያችሁ። አንቺስ? እኔም ባለትዳር ነኝ ግን ላስታርቃቸው ብዙ ሞክሬ ያለው። ቆይ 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 01 የሚባል ቀበሌ አለ። የት ናቸው የሱ ዘመዶች? እዛ ሞቢል ሰፈር። ሞቢል ሰፈር 01 ሃላ ፌሮ ሮ ቦ ቦ ቦ ቦ ቦ ቦ ቦ ቦ ካናይ ፕሮፌሰር ቤተሰቡ ሞቢል ሰፈር ህይወት ብርሃን ዘመዶቹ ቤተሰቡ ገጠር ነው እና ቤተሰቡ ዘመዶቹ ያሉት እዚ ሞቢል ሰፈር ሞቢል ናቸው። አፌኖ አፈና ነው ሞሶ ፕሮ እሺ ያያል ጌታ በሉ ይሰማል በሉ ይፈርዳል በሉ። የፈረሰው ቅጥር ይታደስ። አሜን። ይታደስ። አሜን። አንቺና ባልሽ ተያይዛችሁ አሜሪካን ስትገቡ አየው። አሜን። ሃሌሉያ። እሚገርምሽ አንድ ወር ነው ከተለያያችሁ። በዚህ አንድ ወር ውስጥ ሁለት ሰዎች ሊያገቡሽ መጥተዋል አንቺ ጋር within one month በአንድ ወር ውስጥ ልክ ትዳሬን ፈትቻለሁ ወቁልኝ ያልሽ ይመስል ሰው ወደ አንቺ ህይወት ከመቼውም ጊዜ ልቅ እየመጡ ነው ማየው። እግዚአብሔር እንደዚህ ይለኛል የልጄ ህይወት አይበላሽም ይለኝ። አሜን። ሃሌሉያ። ሳውዝ ስታር የሚባል ሆቴል አለ። ሳውዝ ስታር ሆቴል ታውቂያለሽ? አዎ። በምን የሆነ ጊዜ ተጣልተን ለመስማማት እዛን የቀጠረኝ። የት? ሳውዝ ስታር። ያለፈ ያለፈው ኢየሱስ ባንተ ነው። ዛሬ ማታ በኢየሱስ ስም በርሽን ከፈትኩት። አሜን። ነገራችሁን ከፈትኩት። አሜን። ነገራችሁ ተከፈተ በሏቸው እስቲ። ሎራ ባባ ሲያናና ሞስ ፕሬዴ ለቬሬ ገላራ ነበር። እሺ
ፌስቡክ ትጠቀሚያለሽ? እ? አዎ። በፌስቡክ ምን ብሎ ነው የጻፈልሽ? እት ዳር እንዲጸና ትፈልጊያለሽ? አዎ። የጌታ ፍቃድ ሆነ ይጽና? አዎ። እ? የጌታ ፍቃድ ሆነ ይጽና። ፌስቡክ ላይ ወይም ደግሞ በሞባይልሽ ላይ የደረሰሽ ሜሴጅ አያለሁ። እኔ እርግጠኛ ሆኜ ነው የምነግርሽ። አንቺ ትረሺው ይሆናል እንጂ እኔ የማወራው ነገር ትክክል ነው። ሞባይልሽን ይዘሽዋል? ፌስቡኩን አክፈችልኝ። ይቅርታ ይቅርታ፣ የኔ አባት ይቅርታ፣ ይቅር በለኝና አስገባኝ ወደ አስጉያ። ያኔ ያኔ አንተን ያወቅኩበት የልጅነት ወራት አይደክመኝም። ላውጅባት፣ እሷ ፌስቡኩን ታውጣ። ኤቢ ያነብልኛል። በጌታ በኢየሱስ ስም እኔ አውጅባት አለው። ትዳርሽ አይፈርስም በሏት፣ አላ በሏት፣ ባካችሁ በኢየሱስ ስም ትዳርሽ አይፈርስም በሏት፣ ተስተካከለ በሏቸው። ምላስ ሁሉ ያንተን ክብር ይናገረው ያውራ፣ ጉልበቱ ሁሉ ተንበርክኮ ይደረግ በስራ ታምራት ድንቅን ሁሉ ይናገረው ሁሉ ታምራት ድንቅን ሁሉ ይዘምረው ሁሉ። ሜሴንጀር ላይ ገባልኝ፣ ምንም አላገኘህም? ምንም የለም። ሊየው እንዴ ሞባይሉ ለሚሴ እንዴ አነ ደፋር ነብያለ። እሺ ይሄን ለሚስቴ ነው ማሳያት፣ ለእናንተ አላሳያችሁም። ከህዝብ መካከል ሁለት ሰው ወክሉና ላኩልኝ ወደ እኔ። እናንተ ወክላችሁ ውስጡኝ። ጌች ትመጣለህ ወደፊት። አሁን ይሄኛውን ተራ በተራ ታነበዋለህ አንተ። ይሄኛውን አንብበው። እሱም እንዲህ ብሎ ጻፈላት። ቆንጆ ልበልሽ አላት። እሷስ አይ አለችው። ከዛ ለምን አያልሽ አላት። ከዛስ? ዝም። ከዛስ? ከባሌ ሌላ ማንም እንዲለኝ አልፈቅድም አልፈቅድም አለችው። ስንት ባላ? ቀጥ ብሎ አንብቦ። ስንት ባላ አለሽ? እሷ ምን አለች? አንድ አለች። ከዛስ? አንድ ለት አንድ ለጠላት ጠላት አለ። እሺ ከዛ ምን አለች እሷ? በል እንከባበር ወንድሜ። ይሄንን ሰውዬ ማን ነው? ይሄ ማን ነው? የሱ ሀገር ልጅ ነው። ባሌ እንደሆነ እያወቀ ነው እንዲሚለኝ። ምን አለሽኝ? የሱ ሀገር ልጅ ነው ማለት የሱ ሚስት እንደሆን ያውቃል፣ ግን እያወቀ ነው እንዲህ የሚለኝ። መቼ ነው የጻፈልሽ? ቱ የተናገርኩት መሬት አይወድቅም። እኔ ስላልኩ አይደለም፣ ጌታ ኢየሱስ እዚህ ቤት ስላለ። ጩና ጌታ ኢየሱስ እዚህ ቤት ስላለ በል። ታዲያ ፌስቡክ ላይ ጻፈልሽ ስልሽ ምንም አልሽኝ? እዛም እኔ እንትን አላልኩኝም እንዴ? ቆንጆ እያለሽ ስንት ባላለሽ እያለሽ ፌስቡክ ላይ የበተንሽ ነው የሚመስለው። ባሌን ፈትቻለሁ ወይም ከባሌ ጋር አይደለሁም ኑ ወደ እኔ ያልሽ እስከሚመስል ድረስ ነው ጠላት ወደ አንቺ እየላካቸው ያለው። ዛሬ ልጸልይ፣ ይሄ መንፈስ ልምታልሽ። ባይዘው ኦራ ማሳካታ። አቤት አሜን፣ ይመታ። ዛሬ ጸልያለሁ። ኦራ ማሳክራ ቫዳና ማግራላ ባዲያ። አንቺ ባይዘዌ ከእድሜሽ በታችን ያገባሽው እውነት ነው? በ17 ዓመትሽ ነው ያገባሽው? አያ እግዚአብሔር ኦራማሲያ ፕራዲያ ላፎሮቦ ሶፕሮዶሎባ። በዚህ ትዳር ውስጥ ቤተሰቦችሽ አልገባበትም ብለዋል? አዎ ማለት ብለው አቅቷቸዋል። አዎ በጣም በተደጋጋሚ ማዘር ጋር ሄጄ አግኝቻታለሁ፣ እኛ ጣልቃ መግባት አንችልም ብለውኛል። ስለዚህ ይኸውልሽ፣ አንቺ አንደኛ ቤተሰብሽን አላከበርሽም። እሱን ከኢየሱስም ከቤተሰብሽም ያስበለጥሽው እሱን ነው፣ ከኢየሱስም ከቤተሰብሽም። ስለዚህ ይሄ የምትከፍልዩ የዘራሽውን ነው። እግዚአብሔር ግን በምሕረቱ ባለጠጋ ነው።
ልጆቹን ለጠላት አሳልፎ አይሰጥም። ቢሳሳቱም እንኳን እግዚአብሔር በፍቅሩ ይመልሳል፣ በጸጋው ቀብቶ እንደገና ያቆማል። እኔ ባንቺ ላይ ማየው የአምልኮ መንፈስ ነው። ኳየር ያለው ወርሺፕ ያለው የዝማሬ መንፈስ አንቺ ላይ ያለው። እግዚአብሔርን በዝማሬ ነው የምታገለግዩ። አሜን። በጌታ በኢየሱስ እስኪ እግዚአብሔርን በዝማሬ ነው የምታገለግዩ በእውነት። አሜን። አዋሳ አዋሳ ውስጥ ተስፋዬ ጋቢሶ ያለበት ቸርች ምንድነው የሚባለው? ሙሉ ወንጌል አይሻለው። እዛ ጌታን የተቀበልኩት እዛ ነው። የት ቸርች? ሙሉ ወንጌል። ማን ያለበት? ፓስተር ተስፋዬ ጋቢሶ። ፓስተር ተስፋዬ ጋቢሶ ያሉበት ቸርች ነው ማይሽ። ብርሃን ነው ማየው። እግዚአብሔር እንደዚህ ነኛል። ልጄን ለጠላት አሳልፌ አልሰጣትም። ሊበሏት የወጡት አይበሏትም። እኔ በደሜ ጋረድኳት፣ በጸጋ ይሸፈንኳት። እስቲ ውሰደው። ለእሷ ትንቢት እየተናገርኩኝ ፕሬዘንስ የሚል ቲሸርት ያደረግሽው ውቴ ነይ። እስቲ እጆቻችሁን ከፍ አድርጎ ትንቢት በሉ። ያለፈ ያሁን የሚመጣ ነው። ትንቢት በመንፈስ ቅዱስ ነው በሉ። አረ አሜን በለዋ። አጃና ማሳክራቫዳ አሁን ማመጣልሽ መልእክት በደንብ ስሚኝ። የማመጣልሽ መልእክት ከአትክልት ቤት ጋር የተገናኘ ነው። ፍሩት ቤት ታውቂያለሽ? አየለ የሚባል ሰው ታውቂያለሽ? አጎትሽ ነው። አየለ ይህን ስም ታውቂዋለሽ? ስጣት ማይኩን። አባቴ ነው። ማሻክራቫዳ ማሳፕራዲያላ። እሺ ልቀጥል። አቤት ማሳክር አባትሽ የት ነው ያለው? በሶስት አመቴ ነው ማለት በህይወት የተለየ። የሶስት አመት ህፃን ነሽ? ኦኬ። ምን ነበረ ስራው? ስራው የሆነ ምግብ ቤት ነበር፣ ክርስትና እናቴ ቤት። ያው እናቴ ወጥ ቤት ሆና እሱ ዋይተሮ ነው የተገናኙት። ምን ታውቂያለሽ እሷ ስላለችው ነገር? ስለ ምግብ ቤት ምን ታውቂያለሽ? ስለ ሆቴል በአጎትሽ በኩል ምናምን እንደዚህ አይነት ነገር ታውቂያለሽ? ስለ አትክልት ቤት ስለ ምናምን የምታውቂው ነገር አለ? እሷን የጠራሁት ላንቺ ነው። ባይ ዘ ዌይ ፒያሳን ታውቂያለሽ? የሐዋሳ ፒያሳ። በምን ፒያሳን? ሙሉ ፒያሳን አውቃለሁ። ሙሉ ፒያሳን ታውቂያለሽ? አትክልት ቤት ታውቂያለሽ? እሺ ሻመና የሚባል ሀገር አለ። የሰማችሁ ነው? ሁለታችሁም፣ ለሁለታችሁም ነው የምናገር። ሻመናን ታውቂዋለሽ? በስም ሰምተሻል? የት ነው? የኔ አክስት ሻመና። ዛሬ ነገር ተፈቶ ነው ከዚህ ቤት የምትወጣው ብለው። ሻመና ነው የምትኖረው? ምንድን ነው የምትሰራው? እድሜዋ ሄዷል፣ እኔም አላቃትም። እሺ ቀንበራችሁ የዘራችሁ ተሰበረ? እስኪ ይሄን ሰው ይለወጣል በይ። ይሄ ሰው ይለወጣል። ሳውዝ ስታር ሆቴል ሄዳችሁ የተጨቃጨቃችሁት ይለወጣል በይ። ይለወጣል። አገባዋለሁ በይ። አገባዋለሁ። ከእሱ ጋር ነው የምኖረው በይ። ከእሱ ጋር ነው። ልጆች ወልዳለሁ በይ። ልጆች ወልዳለሁ። ተያይዘን አሜሪካ እንሄዳለን በይ። ተያይዘን አሜሪካ። ህይወታችን ይፈወሳል በይ። ህይወታችን ይፈወሳል። ጉልቻ ቢቀያየር ወጥ አያጣፍጥም በይ። ጉልቻ ቢቀያየር ወጥ አያጣፍጥም። ባል ቢቀያየር ለውጥ አያመጣም በይ። ባል ቢቀያየር ለውጥ አያመጣም። ህይወት የሚሰጠው ክርስቶስ ነው በይ። ህይወት የሚሰጠው ክርስቶስ ነው። እስቲ አሜን በሏ። አሜን። የትዳር በርሽን አስከፈትኩ። አሜን። ማግባት ፈልጊያለሽ? እጆቻችሁን ዘርጉና የትዳር በርሽን አስከፈትኩልሽ በሏት። በሏት እንደገና ጨምሩ። እንደገና ኬራውድ ሆቴል የሚባል ታውቂያለሽ? አዋሳ ውረጅ ወደ ታች ወረድ። ሳይክል የሚሸጥበት አለ፣ ሞተር የሚገጣጠምበት። ባለቤቴ ስራ ሞተር ሳይክልን ባጃጅ ሲ። አሜን በሏ። ባለቤትሽ ምንድን ነው የሚሰራው? ባጃጅ እና ሞተር ይቀያየራል ማለት እንትን ጋራጅ መካኒክ ነው። ኬራውድ ሆቴል አለ። ኬራውድ ሆቴል በዚህ ስትታጠፉ ወደ አረብ ሰፈር ነው የሚወስደው መንገዱ። የሆነ የመንግስት ክሊኒክ አለ። ከመንግስት ክሊኒክ አለፍ ስትሉ ሞተርን ባጃጅ የሚገጣጥሙበት ቤት አለ። ቀበሌ ነገር አለ። ቀበሌው ጎን የሆነ ቀበሌ ነገር አለ። እሱ ጎን ሞተር ምናምን እሱን ሰፈር ታውቂዋለሽ? ባህል አዳራሽ ጀርባ እንደማለት ነው። ስጣት። የእኔ ቤት ያለው እዛ ነው። መቼ ነው መኖር የጀመርሽው? ግማሽ ሴሚስተር የዛሬ አመት ማለት ነው። አንድ አመት ሆነሽ? ጥር ላይ ነው እዛ መኖር የጀመርሽው? የት? እዛ ባህል አዳራሽ ጀርባ ላይ። ይኸውልሽ የትዳር በርሽን አስከፈትኩት። አሜን። እስቲ እጆቻችሁን ዘርጉና የትዳር በርሽ ተከፈተ በሏት።
ይከፈት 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 በኢየሱስም እኔ ያዩዋቸው በረከቶች ሁሉ ወደ እሱ አይምጡ አሜን እኔ ያዩዋቸው በረከቶች ሁሉ ይለቀቁላት አሜን እስኪ አሜን በለዋ አሜን ልክ ትሩፋት የሚባል ሰፈር አለ ከዛ ይመጣ ሰው አለ ስጣት ማይክ ምን አልሽ ትሩፋት ያክስቴ ልጅ ናት ትሩፋት ያክስቴ ልጅ ናት ቆይ ልጸልይ ፓርቶቫና ማሳክ ቀደም ለአንድ ሰው ስጸልይ ፓራላይዝ አድርጎ ፓራላይዝ የሚያደርግ ደም ግፊት ምናምን የሚባል አለ አይደል ፓራላይዝ የሚያደርግ በኢየሱስም ፈውስ ይለፍ ይላል አቤት ይላል ስትሮክ የሚባል ነገር አለ ፓራላይዝ የሚያደርግ ሰምተሽ ታውቂያለሽ ሱካር ደም ግፊትና ከማይዘኔ አሁን ደም እየፈሰሰ ነው ማ ካዲስ አበባ ከለራዜ ላይ አሁን ካዲስ አበባ ትላንትና ያጎቴ ልጅ ተደውላ ሱራፌል ወደ ሐዋሳ ይሁድ ይሄዳል ሂጂ ተብዬ ነው የመጣሁት ሐዋሳ ነው ሪፈር ተጽፎልኝ ኦፕሬሽን ለማድረግ ሪፈር ተጽፎልኝ ምንድነው በሽታሽ ደም ግፊት አለ ነይ ያዛት ቆላ ሄደ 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 ከዚህ ደቂቃ ጀምሮ ተፈውሰሻል አትሞችም ሞት ሰበርኩት ከቀደም ጀምሮ ይዋትኩት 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 ያለ መልእክት አለ ለናገረው ለናገረው ኤላባራ ይሄ ከእግዚአብሔር ባይሆን ኖሮ ደጋግሞ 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 ወደ ውስጥ አይመጣም ነበር መንፈስ ቅዱስ ሆይ በሉ እለፍ በኔ ላይ በሉ እጆቻችሁን ከፍ አርጉ አይ ሲ አንተን መጨረሻ ላይ ያለውን ሰውዬ ላንተ መጸለይ ይፈልጋለሁ ቀላም እትለው መጨረሻ ላይ ብረቱን ተደግፈ ያለ እዛው ጠብቀኝ መጣለው ወደ አንተ ስለ አልማዝ ምን ታቂያለሽ አክስቴ ናት አዎ አክስቴ ናት ግፊት አለባት ስኳር አለባት ጠብቀኝ እግዚአብሔር ይስበረው ዛሬ በጌታ በኢየሱስ ስም በሉ ባልሽን አስተፋውት በሏት እግዚአብሔር ልጅ ይሰጥሻል ሃሌሉያ ኢየሱስ ሃሌሉያ ሃሌሉያ ለምን አለቀስሽ ከሁለት ሺህ ስድስት ጀምሮ አሉልኝኩ ሶስት ወር ነው ውርጃ ይሆናል ሁለት ወር ነው ውርጃ ይሆናል አራት ወር ነው ውርጃ ይሆናል እና ጌታ ሆይ እኔ ያንተ ልጅ ነኝ ለጠላት ግን እጅ አልሰጥም እኔ ልጅ ወልዳለሁ ብዬ አርፌ ነው የተቀመጥኩት ልጅ የለሽም የለኝም ልንገርሽ አንድ ነገር መንታ ልጅ ነው የምትወልጂው ብያለሁ የእግዚአብሔር ሰው ብያለሁ ብያለሁ የእግዚአብሔር ሰው ብያለሁ የታለ በ36 ብያለሁ ስማቸው ነው ተቻለው በ36 ብያለሁ በ36 ማለት 36 ሁለት ሁለት ልጅ 6 ልጅ ብያለሁ በ36 ብለው ከጎን ያለው ሰው ይችላልና ይወልሽ ባልሽን መስፍንን ካለበት አስተፋውት አሜን አሜን ያንቺን ማጸን የዘጋ መንፈስ አሜን ከዛ ቤት ውጣ በይው እሺ አሜን አሜን ጌታ በለዋል አሜን ያኖራል በለዋ ነይ እጄናጁ እጄናጁ አለፈ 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 ቀንበር ተሰበረ ምን ተሰማሽ ደስታ ሃሌሉያ እጄና ነገሩ ይዘሹ ነይ ቻው